يوبيكالي. كذي بفيت ما أورث النبرة قيّت بلو عليني فكر دنقل النا متسنج متعفوني أو توجيزي سلام متعفونا بري أورانا وزارين جدي سلا ليلا قديل النا أورانا بما جمر عن قاند السالوت بملا بيت سمون قاند السالاتشو. عندي تنو يعلو نجار كشل ما تو بوهالا بيت سبوس تعلو سميت مني مثلا لهم بيت هتشوست. مدام دسلا إني أبغى سايوني يجي بيرستانو يجي بيرز የትኛው ማቴሪያል ነው ማለትም ያለው የሁሉም ኢትዮጵያዊ ደስታ ነው ሁሉ ሰው ይወዳታል ሁሉ ሰው የራሱ አርጓታል እና የኛ ብቻ አይደለችም እና ስለሁላችንም በጣም ከፍተኛ ደስታ ነው ያለን ደስታናል በጣም አዎ በጣም ደስ ይላል እንድትመጣ ጂጂ ለዝግጅቱ የተሞከረ ነገር ነበር አይ የተሞከረ ነገር የለም ምክንያቱም እሷ ለመምጣትም ለመቅረትም ባለመውጣው አላፋናት لجيجي ያለውን ፍቅር እየገለጸ ነው ግን ያው ረጅም ጊዜ ደግሞ አላየናትምና እርሶን በቅርብ ጊዜ ሄዶ የነበረ ይመስለኛል እንደሰማሁት አው እና እንዴት ነበር የመጨረሻ ግንኙነታችሁ በምን ሁኔታ ላይ ነው ጂጂ የምትገኘው በዛውም ይንገሩ እንግዲህ ማክሮን ታስባለች ግን ወን ታስባለች ግን ሰው አፍቃሪ ናት ታገባን አፍቃሪ ናት ግን ታከረም መልሳለሁ ሚላላት يعني እንግዲህ መጻፉ ቆጣ ረጅም ጊዜ ሆነው ከዛ በኋላ ሌላ መጻፍ የመጻፍ ሐሳብ የለውም እየሰሩ ከሆነ ስቲንገሩን አው መጻፍ ጀምሬ ነበር ጀምሬ የደራሲ አይነት አኗኗርም ባህሪም የለችኝ የለኝም ምክንያቱም ደራሲ ተረጋግቶ ቁጭ ብሎ አስቦ ሲሰራ ነው እኔ በየቦታው ስለሚበታተን ግሬም እንደም ናይ እንደምታየው አንተ እጭቅ መጣው እንደገና እንደዚህ ነው እንግዲህ መጽሐፍ ደግሞ ከተውከው አመት ነው የሚቀር አዎ ስሜቱ ሲመጣ ደግሞ እንዳለ አይነቀን ወርም ወጥም ቀምሮ ይዛል እንደዚህ አይነት ሁኔታ ያለው በእኔ በኩል እንደሱ ነው እንደ ደራሲያን ደግሞ አላውቅም እንግዲህ እኔ ብዙም እንትን የለኝም ተፈጥሮ የመጣ ነገር ነው ግን የጀመሩት ነገር አለ የጻፉ ያሉት ነገር የጻፉ ያሉት ነገር አለ ሌላ አለ ለማሳተም የጻፍኩ ነው ያመጨመረው ሌላ የመጨረሻ ነገር አንድ የሰማነው ነገር የመዝናኛ ቦታ ሪዞርት ነገር ለመክፈት እንደውም ስሙ ምናፈቀኝ የሚል በጂጂ ሙዚቃ ለማድረግ ሐሳብ አላችሁ ወይም ተጀምሯል ፕሮጀክቱ የሚል ነገር ሰምቼ ነበር ምንድነው እሱስ ነገር ተጀምሯል እንግዲህ ወደፊት ደሞ እንደዚህ ሁሉም ከኛም ተረጋግቼ ስራ ሲጀምር ተጀምሮ ያልቃል ብዬ አስባለሁ። የት ቦታ ነው ሪዞርቱ የሚሰራው? የት ቦታ ነው እየሰሩ ያሉት? ቻግኒ ተወለደችበት ራሱ ግቢ ራሱ። አሃ የተወለደችበት ግቢ ውስጥ? አዎ ያው ነው። አሃ እና ምን ያህል ሄዷል ግንባታው? ምን ያህል ሄዷል? አልተጀመረም። አሃ ገና አልተጀመረም። ስለዚህ መቼ በቅርብ ጊዜ የሚሆን ነገር ነው? በያስባለሁ ነገር ሲስተካከልልኝ እንደማረጋለሁ። አይ በጣም ደስ ይላል። እንግዲህ መልካም ጊዜ ይሁንላችሁ። መልካም የደስታ ጊዜ። እንኳን ደስ አላችሁ። እንኳን ደስ አለን። በዚህ አጋጣሚ ወይዘሮ ተናኝ ሲዩ የጂጂና እሺ ወይዘሮ ተናኝ ደህና ዋሉ። ኦኬ Ethiopia, Kali.